የሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ 249 እጩ መምህራንን አስመርቋል። ቅዱስ ሲኖዶስ በሰኔ 11 ጭፍጨፋ ሕይወታቸውን ላጡ ወገኖች ቤተክርስቲያን እግዚአብሔር ነፍሳቸውን እንዲምርልን ትጸልያለች ብለዋል። የሰሜን አሜሪካ ማህበረ ካህናት ጽፈት ቤት ሁሉም ኢትዮጵያዊ በሰላም በጋራ ለመኖር የደም መፍሰስ በቃ የሚባልበት ጊዜው አሁን መሆኑን አስገንዝቧል። አብን የህዝብ ተወካዮች ምክር ቤትን ፖሊሲውንና አሰራሩን ስራ ላይ በመዋል ታሪካዊ ኃላፊነቱን እንዲወጣ ጥሪውን አስተላልፏል። ድምጻችን ለወገናችን ያሉ ተማሪዎች ድብደባና ወከባ እንደተፈጸመባቸው ተሰምቷል። ሰኔ 19 ቀን 2014 ዓ.ም። የተወደዳችሁ የኖቲያት ሚዲያ ቤተሰቦች በአንኳር መረጃዎቻችን ጥቆምታ ያስደምጥናችሁን በዝርዝር እንደሚከተለው እናቀርብላችኋለን። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። በቅድሚያም ስንክሳር። ስንክሳር ዞር ሐሳኔ 19 አንድ አምላክ ሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 19 በዚች ቀን ሐዲስ ጊዮርጊስ ሰማዕት ሆነ። የዚህም የቅዱስ ያባት ስም መዛሐዝም ነው። ትርጓሜውም ድንገተኛ ማለት ነው። እርሱም እስላም ነበር። ከግብጽ ደቡብ ደምራ ከሚባል አገር ክርስቲያን ሴት አግብቶ ከእርሷም 3 ልጆች ወለደ። ከሶስቱም አንዱ ይህ ቅዱስ ነው። ከእናቱ ጋር ወደ ቤተ ክርስቲያን ይሄድ ነበር። ቅዱስ ቁርባንም ይቀበል ዘንድ እናቱን ለመናት። እርሷም ማንም የክርስትና ጥምቀት ሳይጠመቅና ንጹህ ሳይሆን ቁርባን ሊቀበል አይችልም አለችው። ከዚህም በኋላ ከተረፈ መስዋዕቱ ሰጠችው። በጎረሳትም ጊዜ ጣዕሟ ባፉ ውስጥ እንደማር ሆነ። የዚች የቁራሿ ጣዕም ባፉ ውስጥ እንዲሆነ የዋናው የቁርባን ህብስት ጣዕም ምን ያህል ይሆን ብሎ በልቡ አሰበ። ከዚችም ጊዜ ጀምሮ ክርስቲያን ይሆን ዘንድ ወደደ። ባደገም ጊዜ ክርስቲያን ሴት አገባ። ክርስቲያን ይሆን ዘንድ መፈለጉንም ነገራት። እርሷም ወደ ሌላ ሀገር ሄዶ የክርስትና ጥምቀት እንዲጠመቅ መከረችው። እርሱም ወደ ሌላ ሀገር ሄዶ ተጠመቀ። ስሙንም ለውጦ ጊዮርጊስ ተባለ። እስላሞችም ባዩት ጊዜ ይዘው ታላቅ ስቃይን አሰቃዩት። ከዚያም አምልጦ ላፍጥ ወደሚባል ሀገር ሸሸ። በዚያም 3 ዓመት ኖረ። ወሬው በተገለጠ ጊዜ ቀጡር ወደሚባል ሀገር ሄዶ የልዳዊውን ሰማዕት የቅዱስ ጊዮርጊስ ቤተ ክርስቲያን እያገለገለ ኖረ። ከዚህም በኋላ ወደ ሀገሩ ድምራ ተመለሰ። እስላሞችም ይዘውት ለመኮንኑ ሰጡት። የመኮንኑም ሚስት የክርስቲያን ነበረችና ለመኮንኑም አታሰቃየው አለችው። መኮንኑም አስሮ በወህኒ ቤት ዘጋበት። እስላሞች ተሰብስበው የወህኒ ቤቱን ደጅ ሰብረው ታላቅ ርፋት ገረፉት። አካላቱንም ቆራርጠው በህይወት በሞት መካከል ጣሉት። ሲነጋም ክርስቲያኖች የሞተ መስሏቸውና ሊቀብሩት መጡ። ነገር ግን በህይወት አገኙት። ከዚህ በኋላ እስላሞች ተሰብስበው ከዚህ ምክር ካልተመለስክ እኛ ጽኑ ስቃይ አሰቃይተን እንገድልሃለን አሉት። የመዛሐዝም ልጅ የከበረ ጊዮርጊስም ሰማይና ምድርን የፈጠረ ይኸው እግዚአብሔር ልጅ ኢየሱስ ክርስቶስን አልክዶም የፈለጋችሁትን አድርጎ አላቸው። እጅግም ተቆጡ። በመርከብ ምሰሶ ላይም ሰቅለው ታላቅ ስቃይ አሰቃዩት። መኮንኑም ከስቅላት አውርደው በእስር ቤት እንዲያስሩት አዘዘ። እንደዚሁም አደረጉ። ሚስቱም ታጽናናውና እንዲታገስ ታደርገው ነበር። ሰይጣንንም እንዳያስተው የደከመበትን ዋጋ እንዳያጣ በልቡ ወደ ክርስቶስ ያስብ ዘንድ ትመክረው ነበር። ከዚህም በኋላ የእግዚአብሔር መልአክ ተገለጸለትና አረጋጋው፣ አበረታታውም። ከሰማዕታት ጋር እንደተቆጠረ በማግስቱም ራሱን በሰይፍ እንደሚቆርጡት ነገረው። በነጋም ጊዜ እስላሞች ወደ መኮንኑ ተሰብስበው ጊዮርጊስን ይሰጣቸው ዘንድ ፈለጉ። መኮንኑም የወደዱትን ያደርጉ ዘንድ እንዲሰጧቸው አዘዘ። ከዚህም በኋላ ከእስር ቤት ወጡት። ድምራ በምትባል አገር በከበረ የመላእክት አለቃ በሚካኤል ቤተ ክርስቲያን ራሱን በሰይፍ ቆረጡት። የሰማዕትነት አክሊልም በመንግስተ ሰማያት ተቀበለ።
ከዚህ በኋላ በዚያች ቀንና በዚያች ሌሊት በስጋው ላይ እሳት አነደዱት። እሳቱም በላዩ የነደደ ምንም አልነካውም። ወስደው በገበያ ውስጥ ጣሉት። ከዚያም አንስተው በባህር ውስጥ ጣሉት። በእግዚአብሔር ፍቃድ ወደ ደሴቱ ወደብ ዳር ደረሰ። እናቱም ጠብቀው ነበርና ወስዳ ገነዘችው። ለጥቂት ወራትም በቤቷ ውስጥ ሸሸገችው። ከዚህ በኋላ ውብ የሆነች ቤተክርስቲያን ሰሩለት። ስጋውንም በውስጡ አኖሩ። ከእርሱም ታላላቅና ብዙዎች ድንቆች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ለዘላለም ትኑር አሜን። ሰኔ 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጊዮርጊስ አዲስ ሰማዕት፣ አባ ብሶይ አኖብ ሰማዕት፣ ቅዱሳን አምስቱ ጭፍሮች። ወርሃዊ በዓላት፦ ቅዱስ ገብርኤል ሊቀ መላእክት፣ ቅዱስ ኤስድሮስ ሰማዕት፣ አቡነ አብየ እግዚእ ጻድቅ፣ አቡነ ስነ ኢየሱስ፣ አቡነ ዮሴፍ ብርሃን ዓለም። ስለዚህ ወንድሞቼ ሆይ ጣዖትን ከማምለክ ሽሹ። ልባሞች እንደመሆናችሁ ላለው በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችንም ያንን አንዱን እንጀራ እንካፈልልና። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 14 እስከ 17። ወስብሐት ለእግዚአብሔር። ሀገራችን ኢትዮጵያ በኦሮሚያ ክልል በጊምቢና በአካባቢው በንጹሃን ዜጎች ላይ የተፈጸመው አሰቃቂ ግድያን አስመልክቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠ መግለጫ። ሰኔ 11 ቀን 2014 ዓመተ ምህረት በሀገራችን ኢትዮጵያ በኦሮሚያ ክልል በጊምቢና በአካባቢዋ ይኖሩ የነበሩ ንጹሃን ዜጎች ወገኖቻችን አገራችንና ምድራችን ብለው በሰላም ይኖሩ በነበሩበት ቤታቸው በድንገት በደረሰባቸው አሰቃቂ ግድያና የነፍስ መጥፋት በመፈጸሙ ቤተክርስቲያናችን በእጅጉ ሐዘን ተሰምቷታል። ሀገራችን ኢትዮጵያ በታሪኳ ሀገረ እግዚአብሔር እየተባለች ሕዝቧም ሕዝበ እግዚአብሔር እየተባለ ቢጠራም ከቅርብ ዓመታት ወዲህ በአገራችን እየታየ ያለው የእርስ በርስ ግጭት በተለይም ሀገር ሰላም ብለው ከምንም ጉዳይ ጋር ንክኬ ሌላቸው ንጹሃን ዜጎች ላይ እየተፈጸመ ያለው ስደት፣ ግድያና ሞት ኢትዮጵያዊ መልካችንን እየቀየረ እግዚአብሔርንም የሚያሳዝን እኩይ ተግባር በመሆኑ ቤተክርስቲያናችን ታወግዛለች። በተለይም በእለቱ የተፈጸመው አሰቃቂ ግድያና ሞት በህፃናት በሴቶችና በሽማግሌዎች ላይ የተፈጸመ መሆኑ ሀዘኑን ከፍተኛ ያደርገዋል። ቀን ያልፍልናል፣ ህፃናት ልጆቻችንን አሳድገንና አስተምረን ለአገር ለወገን መከታ ይሆናሉ በሚል ራእይ ማልደው እየተነሱ አምሽተው እየገቡ ኑሯቸውን በረሃብ በጥም በራቁትነትና በህመም እያሳለፉ የነበሩ ወገኖቻችን ይህም በዛባቸው ተብለው በአሰቃቂ ግፍና ጭካኔ በተመላበት ግድያ ህይወታቸው እንዲያልፍ መደረጉ መላውን ዓለም አሳዝኗል። በመሆኑም እንዲህ አይነት አስከፊ ድርጊት ልማትን እድገትንና ብልጽግናን ለምትመኝ በዚህም ጎዳና ዳዴ እያለች ላለች አገር ቀርቶ ለሰለጠኑትና ላደጉትም አገራት የማይበጅ አሳፋሪ ድርጊት ነው። ያም ብቻ ሳይሆን ድንበር ተሻግሮ የመጣ ወራሪ ጠላት በሌለበት የግል ፍላጎትን ለማሟላት ሲባል በተደረገ የእርስ በእርስ ግጭት መሆኑ እንደ አገር ሁላችንንም ሊያሳፍረን ሊደገምም የማይገባ ድርጊት ነው። ሰላም በዓለም ላይ ለሚኖሩ የሰው ልጆች ብቻ ሳይሆን ለእንስሳቱና ለአራዊቱ ለምድሩም ሆነ ለሰማዩም አስፈላጊ በመሆኑ ከእንዲህ አይነት የጥፋት ተልእኮ መጠበቅ በእጅጉ አስፈላጊ ነው። በመሆኑም ሰው ሁሉ በዚህ ዓለም ሲኖር ሰራተኛው ሰርቶ ለመበልጸግ፣ ነጋዴው ነግዶ ለማትረፍ፣ በሽተኛው ድኖ በጤና ለመኖር፣ ተማሪው ተምሮ ለማወቅ፣ በአጠቃላይ ዜጎች ማልደው ለመውጣትም ሆነ አምሽተው ለመግባት በምድራቸው ሰላም ሲገኝ
እርስ በእርስ መተማመን ሲኖር በመሆኑ መላው ኢትዮጵያውያን ዜጎቻችን ለሰላምና ለአንድነት ተባብሮና ተከባብሮ ለመኖር እጅ ለእጅ ተያይዘን የምንነሳበት ጊዜ አሁን መሆኑን ቤተ ክርስቲያናችን ታስገነዝባለች። ሀገራዊ ሰላም የሚገኘው በሰዎችና በሰዎች መካከል ህብረት ሲኖር በመሆኑ መንግስት በዜጎች መካከል ለጥላቻ፣ ለአለመግባባትና ለመለያየት ምክንያት የሚሆን በሰላምና በትዕግስት በመቻቻልም ጭምር ለመኖር የማያስችሉ ድርጊቶችን ጊዜ ሳይሰጥ ከህብረተሰቡ መካከል ነቅሶ ማስወገድ ይኖርበታል። ከዚሁ ጋር የዜጎች ሰላምና አንድነት የሚጠበቅበትን ስራ ባለማቋረጥ ማከናወን የሚገባው መሆኑን ልናሳስብ እንወዳለን። በቀጣይም በየትኛውም የአገራችን ክፍሎች እንዲህ አይነት የጥፋት ድርጊት እንዳይደገም አስፈላጊው የዜጎች ጥበቃ እንዲደረግም አጥብቀን እናስገነዝባለን። እንዲሁም በግፍ ከቤት ንብረታቸው ለተፈናቀሉትና በስደት ላይ አሁንም በሞትና በህይወት መካከል እየተጨነቁ ለሚገኙት ወገኖቻችን አፋጣኝ መፍትሄ እንዲሰጣቸው እናሳስባለን። ቤተ ክርስቲያናችን ለሟች ቤተሰቦችና ለመላው ኢትዮጵያውያን መጽናናትን ትመኛለች። በዚህም እኩይ ተግባር ህይወታቸው ላለፉ ወገኖቻችን እግዚአብሔር ነፍሶቻቸውን እንዲምረልን ትጸልያለች። እግዚአብሔር አምላክ ለአገራችንና ለህዝባችን ሰላሙን ይስጠልን። የሰዋሰወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ 249 እጩ መምህራንን አስመርቋል። ዝርዝር አለን። የሰዋሰወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ 249 እጩ መምህራንን አስመርቋል። ኮሌጁ በልዩ ልዩ መንፈሳዊ ትምህርት ዘርፎች ያሰለጠናቸውን እጩ መምህራን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የኮሌጁ ማህበረሰብ፣ የተመራቂ ቤተሰቦች፣ ጥሪ የተደረገላቸው እንግዶች በተገኙበት በትናንትናው ዕለት ሰኔ 18 ቀን 2014 ዓ.ም አስመርቋል። በዕለቱ የተመረቁት ተማሪዎች በብሉይ ኪዳን 1፣ በሐዲስ ኪዳን 18፣ በመደበኛው የነገረ መለኮት ትምህርት 58፣ በማታው መርሃ ግብር 172 ናቸው። በአጠቃላይ 249 እጩ መምህራን ተመርቀውና ከቅዱስ ፓትርያርኩ ቡራኬ ተቀብለው ለአገልግሎት ተሰማርተዋል። አብን የህዝብ ተወካዮች ምክር ቤትን ፖሊሲውንና አሰራሩን ስራ ላይ በመዋል ታሪካዊ ኃላፊነቱን እንዲወጣ ጥሪውን አስተላልፏል። ጠቅላይ ሚኒስትሩ በአማራ ህዝብ ላይ የቀጠለውን የዘር ፍጅት ወንጀል ለማስቆምና የጥቃቱ ሰለባ የሆኑትን ተፈናቃዮች በተገቢው መንገድ ድጋፍ ለማድረግ ያልቻሉበትን ምክንያት በተከበረው ምክር ቤት ፊት ቀርበው እንዲያስረዱ እንዲታዘዙለትም ጠይቋል። ፓርቲው ያወጣውን ሙሉ መግለጫ ማዕዶት ገብሬ ታቀርብልናለች። ከአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይ ላይ የተሰጠ መግለጫ። የኢፌዴሪ የህዝብ ተወካዮች ምክር ቤት በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በቶሌ ቀበሌና አጎራባች ቀበሌዎች በአማራ ተወላጆች ላይ የተፈጸመውን የዘር ማጥፋት ወንጀል አስመልክቶ የወሰደው አቋም የተጣለበትን ኃላፊነት የማይመጥንና ሊታረም የሚገባው ነው። ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች ቀበሌዎች ነዋሪ የሆኑ የአማራ ተወላጆች ላይ የተፈጸመውን የዘር ማጥፋት ወንጀል ተከትሎ የፓርቲያችን አመራርና የህዝብ ተወካዮች ምክር ቤት አባል የሆኑት የተከበሩ ዶክተር ደሳለኝ ጫኔ ምክር ቤቱ የተፈጸመውን የዘር ማጥፋት አስመልክቶ በአስቸኳይ አጀንዳነት ይዞ ውይይት
እንዲያደርግ ጥያቄውን ቢያቀርቡም የምክር ቤቱ አፈ ጉባኤ የሆኑት የተከበሩ አቶ ታገሰ ጫፉ ጥያቄውን ውድቅ ማድረጋቸው ይታወቃል። ምክር ቤቱ በአጀንዳነት ከተያዙ ጉዳዮች ውጪ ያሉ አስቸኳይ ጉዳዮችን ለማስተናገድ የሚያስችል አሰራር በሕግ የተፈቀደ ሲሆን፣ አስቸኳይ ጉዳዮች በተመለከተ በሕግ ያልተገደበና ሙሉ ስልጣን የተሰጠው የምክር ቤቱ አፈ ጉባኤ ሲፈቅድ ጥያቄውን ማስተናገድ እንደሚቻል በግልጽ ተደንግጓል። በክቡር ዶክተር ደሳለኝ ጫኔና በክቡር አቶ ታገሰ ጫፉ መካከል ከተከናወነው ምልልስ ቪዲዮ ላይ በግልጽ እንደሚታየው የተከበሩ አቶ ታገሰ ጫፉ የምክር ቤቱን መተዳደሪያ ደንብ ጥሰው በአጀንዳ ባልተያዘ ጉዳይ ላይ አንወያይም በማለት በአስቸኳይ ጉዳይነት እንዲያዝ የተጠየቀውን የዘር ማጥፋት ወንጀል ጉዳይ ውድቅ አድርገዋል። በፓርቲያችን አመራርና የምክር ቤት አባል የሆኑት የተከበሩ ዶክተር ደሳለኝ ጫኔ የቀረበው ጥያቄ ምክር ቤቱ የሚመራበትን ደንብና ስርዓት መሰረት አድርጎ የቀረበ አስቸኳይ ጉዳይ ሲሆን፣ ምክር ቤቱ በይፋዊ ማህበራዊ ድረገጾች ባወጣው አጭር መግለጫ በአጀንዳነት ከተያዙ ጉዳዮች ውጪ ያሉ አስቸኳይ ጉዳዮች ለማስተናገድ የሚያስችል አሰራር በሕግ የተፈቀደለት ለመሆኑ የሚያረጋግጥ የሕጉን ክፍል የለጠፈ ቢሆንም ምክር ቤቱ የውይይትና የምክክር እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም በማለት የዘር ማጥፋት ወንጀል በሚመለከት የቀረበን አጀንዳ ተራ የፖለቲካ ነጥብ ማስቆጠሪያ ነው ሲል ተሳልቋል። የምክር ቤቱ አፈ ጉባኤ ክቡር አቶ ታገሰ ጫፉ በአጀንዳነት ያልተያዘ አስቸኳይ ጉዳይ የማስተናገድ በሕግ የተፈቀደና ያልተገደበ ሙሉ ስልጣን እያላቸው ጥያቄውን ውድቅ ማድረጋቸው ምክር ቤቱ በወጣው አጭር መግለጫ ብሔራዊ ደህንነት ከፍተኛ ስጋት የሆነውንና ሀገራችን ኢትዮጵያና ሕዝቦቿን ወደ ለየለት ቀውስ ውስጥ የሚከት የዘር ማጥፋት ወንጀልን የሚመለከት ጉዳይ ተራ የፖለቲካ ነጥብ ማስቆጠሪያ ሲል መሳለቁ ፓርቲያችን የአማራ ብሔራዊ ንቅናቄ የአማራ ህዝብ መላው ሀገር ወዳድ ኢትዮጵያንን ያሳዘነ ምክር ቤቱ የተጣለበትን አደራ ያጓደለ ተግባር ሆኖ አግኝተነዋል። ክቡር አቶ ታገሰ ጫፉ ሰኔ 16 ቀን 2014 ዓ.ም በጻፉት ደብዳቤ እጅግ አንገብጋቢና ጊዜ የማይሰጠው የዘር ማጥፋት ወንጀል ጉዳይ ላይ መንግስት እየወሰድኩት ነው ከሚለው የህግ ማስከበር ዘመቻ ጋር ተያይዞ እየቀረቡ ካሉ ቅሬታዎች ጋር ተዳብሮ እንዲጣራ የጤና፣ ማህበራዊ፣ የባህልና ስፖርት ጉዳዮች ቋሚ ኮሚቴ አጣርቶ እንዲቀርብ የሰጡት ቀን ያልተቆረጠለት ትዕዛዝ ለተፈጸመው የዘር ማጥፋት ወንጀል የማይመጠንና እጅግም የዘገየ ከመሆኑ በላይ ሰኔ 11 ቀን 2014 ዓ.ም በቶሌ ቀበሌና ጎራባች ቀበሌዎች ነዋሪ በሆኑ የአማራ ተወላጆች ላይ የደረሰውን እልቂት አስመልክቶ የኦሮሚያ ክልል መንግስት ሆነ የፌዴራል መንግስት ባለስልጣናት ባልካዱበት ሁኔታ በህግ ማስከበር ዘመቻው ከሚነሱ ቅሬታዎች እኩል ተጣርቶ እንዲቀርብ ማዘዛቸው ክቡር አፈ ጉባኤውና የተከበረው ምክር ቤት ጉዳዩን የያዘበት አግባብ ጥያቄ ላይ የሚጥል ነው። የአማራ ብሔራዊ ንቅናቄ በቶሌ ቀበሌና አጎራባች ቀበሌዎች የደረሰውን የዘር ማጥፋት ወንጀል አስመልክቶ የተከበሩ አቶ ታገሰ ጫፉ የሰጡት የይጣራ ትዕዛዝ ቀን ያልተቆረጠለትና ብዙ ውስንነት እያለበትም ቢሆን ጥረቱን የሚያበረታታ ሲሆን፣ ክቡር አፈ ጉባኤው እና የተከበረው ምክር ቤት እስካሁን ሀገር ባወቀው ጉዳት ልክ የሚመጥን ተገቢውን እርምጃ ለመውሰድ ዳተኛ መሆናቸው ፓርቲያችንን አሳስቦታል። በበርካታ የሀገር ውስጥና ዓለም አቀፍ ሚዲያዎች ዘገባው መሰረት እና ከታመኑ ምንጮች በተገኘ መረጃ እስካሁን ድረስ ቢያንስ 600 የቶሌ ቀበሌና አጎራባች ቀበሌዎች ነዋሪ የሆኑ የአማራ ተወላጆች ተገድለው በጅምላ ቀብራቸው የተፈጸመ፣ ሌሎች በርካታ ተጠቂዎች ቀብራቸው ተፈጽሞ ያላለቀ ስለመሆኑና በአስር ሺዎች የሚቆጠሩ ተፈናቃዮች ተገቢውን እርዳታና ድጋፍ አጥተው እየተንገላቱ ስለመሆናቸው የተረጋገጠ በመሆኑ ምክር ቤቱ እስካሁን በታወቀው ጉዳት ልክ ተመጣጣኝ እርምጃ ሊወስድ በተገባው ነበር። ስለሆነም አብን ለክቡር አፈ ጉባኤ አቶ ታገሰ ጫፉና ለተከበረው የሕዝብ ተወካዮች ምክር ቤት የሚከተለውን ጥሪ ያስተላልፋል። አንደኛ፣ የተከበሩ አፈ ጉባኤ ክቡር አቶ ታገሰ ጫፉ በምክር ቤቱ አባል ክቡር ዶክተር ደሳለኝ ጫኔ የቀረበላቸውን አስቸኳይ ጉዳይ በአጀንዳነት እንዲቀበሉና ምክር ቤቱ በቶሌ ቀበሌና አጎራባች ቀበሌዎች በተፈጸመው የዘር ማጥፋት ወንጀል አስመልክቶ ውይይት እንዲያደርግና በጉዳዩ ላይ ተገቢ አቋም እንዲይዝ እንዲደረግ። ሁለተኛ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና የሚመሩት መንግስታቸው የሀገራችንና ሕዝቦቿን ደህንነት ለማረጋገጥ የሚችል አቅም እና በቂ የጸጥታ ኃይል እየገነቡ ለመሆኑ በተደጋጋሚ ማረጋገጫ እየሰጡ ባለበት ወቅት በአማራ ህዝብ ላይ ሳያቋርጥ እያሰለሰ የቀጠለውን የዘር ፍጅት ወንጀል ለማስቆም ያልቻሉበትና የጥቃቱ ሰለባ ለሆኑ ተፈናቃዮች ተገቢውን ድጋፍ ለማድረስ ያልቻሉበት ምክንያት በተከበረው ምክር ቤት ፊት ቀርበው እንዲያስረዱ እንዲታዘዙልን። ሶስተኛ፣ በሀገራችን ኢትዮጵያ በተለይም በአማራ ህዝብ ላይ በተከታታይና በመደበኛ ሁኔታ እየተፈጸመ ያለው የዘር ፍጅትና የዘር ማጥፋት ወንጀልን ግልጽና ተገማች አደጋ
በመሆኑ የችግሩ ምንጭ የሆኑ የህግ የመዋቅርና ስርዓት አቀፍ ችግሮች እስኪፈቱ ድረስና ችግሩ ወደ ለየለትና አጠቃላይ የዘር ፍጅት ከመድረሱ በፊት አደጋውን ለመከላከል የሚያስችል የዘር ማጥፋትና በሰብአዊነት ላይ የሚፈጸሙ ወንጀሎች መከላከል የሚያስችል ብሔራዊ ፖሊሲ ስትራቴጂና ህግ አሰራር ስራ ላይ በመዋል በመሆኑ የተከበረው ምክር ቤት ፖሊሲውንና አሰራሩን ስራ ላይ በመዋል ታሪካዊ ኃላፊነቱ እንዲወጣ ጥሪያችንን እያስተላለፍን በማያባራ የዘር ፍጅት ህልቂት ውስጥ ለሚገኘው የአማራ ህዝብና ለመላው ሀገር ወዳድ ኢትዮጵያን መጽናናት እንመኛለን። የአማራ ብሔራዊ ንቅናቄ አብን አዲስ አበባ ሸዋ። ድምጻችን ለወገናችን ያሉ ተማሪዎች ድብደባና ወከባ እንደተፈጸመባቸው ተሰምቷል። ዝርዝር አለን። ድምጻችን ለወገናችን ያሉ ተማሪዎች ድብደባና ወከባ እንደተፈጸመባቸው ተሰምቷል። ሰኔ 11 ቀን በወለጋ የሚኖሩ ንጹሃን አማሮች በማንነታቸው ብቻ ተለይተው መጨፍጨፋቸውን ተከትሎ ድምጽ ሊሆኑአቸው ሰላማዊ ሰልፍ እየወጡ ተማሪዎች ከፍተኛ ወከባና ድብደባ ደርሶባቸዋል። ተማሪዎቹ የአንጋፋው አዲስ አበባ ዩኒቨርሲቲ ተማሪዎች ሲሆኑ በሰላም ድምጻቸውን በሚያሰሙበት ወቅት በመንግስት ኃይሎች ድብደባ ሲፈጸምባቸው የሚያሳይ ተንቀሳቃሽ ምስል ተሰራጭቷል። በተመሳሳይም ሁኔታ የደብረ ማርቆስ ዩኒቨርሲቲ ተማሪዎችም ድምጻቸውን ለወገናቸው እንዳሰሙ ታውቋል። ከተናንትና በስቲያ ሰኔ 17 ቀን 2014 ዓ.ም ተመረተ። የጎንደር ዩኒቨርሲቲ ተማሪዎች ድምጻቸውን አሰምተው ሰላማዊ ሰልፋቸውን እንዳጠናቀቁ መዘገባችን አይዘነጋም። የሰሜን አሜሪካ ማህበረ ካህናት ጽፈት ቤት ሁሉም ኢትዮጵያዊ በሰላም በጋራ ለመኖር የደም መፍሰስ በቃ የሚባልበት ጊዜው አሁን መሆኑን አስገንዝቧል። ሙሉ መግለጫውን እንደሚከተለው እናቀርባለን። በሰሜን አሜሪካ ማህበረ ካህናት በወቅታዊ ጉዳዮች ላይ የተሰጠ መግለጫ ቀን ሰኔ 17 2014 ዓመተ ምህረት በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። እኔም ተመለሰው ከፀሐይ በታች የሚደረገውን ግፍ ሁሉ አየሁ። እነሆ የተገፉት ሰዎች እንባ ነበረ፣ የሚያጽናናቸውም አልነበረም። በሚገፋቸውም እጅ ኃይል ነበረ፣ እነርሱን ግን የሚያጽናናቸው አልነበረም። መጽሐፈ መክብብ ምዕራፍ 4 ቁጥር 1። ቀዳሚት ታሪካዊት የሆነች ሀገራችን ኢትዮጵያ ህዝብ በአንድነት ተከባብሮና ተዋዶ የኖረባት፣ በጋራ ጠላት ሲመጣም በጋራ ተከላክሎ አገርን ከነድንበሩ ያስከበረ ህዝብ የኖረባት አገር ናት። ከዓለም መንግስታት በታሪክ በእውቀት በጥበብ ቀዳሚ ከነበሩት መካከል ተጠቃሽም ነበረች። ይሁን እንጂ የአገራችን የፖለቲካ ነባራዊ ሁኔታ በየጊዜው ቢቀያየር የእውቀት የእድገት ለውጥ ሳይታይ በተቃራኒው ጦርነት፣ ረሃብ፣ ችግር የሚፈራረቅባት ከሆነች 40ና 50 ዓመታት በላይ እየተቆጠሩ ነው። ይልቁንም በአገራችን በጎሳ ላይ የተመሰረተ አገዛዝ ስፍራውን ከያዘ ጀምሮ በአንድነት የኖረውን ማህበረሰብ በጎሳ በቋንቋ በመከፋፈል ለከፋ ጉዳት መጣሉ የታወቀ ነው። በተለይም ከዛሬ 4 ዓመት ወዲህ የህወሓት መንግስት ከቦታው ሲወገድ ለውጥ ይመጣል ብሎ የኢትዮጵያ ህዝብ በታላቅ ተስፋ ተነስቶ እንደነበር የትናንትናው ትውስታችን ነው። ነገር ግን ተስፋው ቀርቶ መከራ እጥፍ ሆኖ መታየት የጀመረው በማግስቱ ነበር። ይኸው ጥላቻና የስልጣን ሽኩቻ ወደ ጦርነት አምርቶ በመቶ ሺዎች ኢትዮጵያውያን ያለቁበት፣ በሚሊዮን የሚቆጠሩ ዜጎች ለመፈናቀል፣ ለስደት፣ ለረሃብ፣ ለችግር የተጋለጡበት ጦርነት
ዛሬም ድረስ እልባት አላገኘም። ይህ በእንዲህ እንዳለ ያለፉት 4 ዓመታት ከሌሎች ጊዜያት በተለየ መልኩም የሰው ልጅ በማንነቱ እየተመረጠ ከመገደል ያቆመበት አንድም ቀን የለም። በተለይም በኦሮሚያ፣ በቤኒሻንጉል፣ በጋምቤላ ክልል አማራ በመሆናቸው በሚል ተወልደው ባደጉበት በሀገራቸው እንደ ሌላ ሀገር ዜጋ ታይተውም ከዋሉበት እንዳያድሩ ካደሩበትም እንዳይውሉ ሕፃን፣ አረጋዊ፣ ሴት ሳይሉም የሰው ልጅ እንደ አራዊት ተጨክኖባቸው በጥይት እየተደበደቡ፣ በገጀራ እየተቀሉ፣ በጩቤ እየተወጉ በመገደል ላይ ናቸው። ሰኔ 11 ቀን 2014 ዓመተ ምህረት በኦሮሚያ ክልል በምዕራብ ወለጋ ዞን ግንቢ ወረዳ ቶሌ ቀበሌ በንጹሃን ዜጎች ላይ በደረሰ የዘር ማጥፋት ከ1500 በላይ ሰዎች በማንነታቸው ተለይተው በኦነግ ታጣቂዎች ያለምንም ከልካይ ይልቁንም በመንግስት ቀጥታ ትዕዛዝና እገዛ በግፍ በጥይት ተደብድበው በስለት ተቆራርጠው በእሳት ተቃጥለው አልቀዋል። በአሁኑ ወቅት አቤት ተብሎ የሚጮህበት መንግስት ብሎም የዜጎችን በሕይወት የመኖር መብት የሚጠብቅ አካል አለ ለማለት አያስደፍርም። በዚህም ምክንያት እግዚአብሔር በአርአያው የፈጠረውን የሰው ልጅ በየዶሩ እየወደቀ ሲሆን አገራችን የንጹሃን ዜጎች ደም እንደ ጅረት በየቀኑ እየፈሰሰም ርኩሰት ምድሪቱን እስከ አንገቷ ሞልቷታል። የሰሜን አሜሪካ ማህበረ ካህናት በተለያዩ ጊዜያት በሀገራችን በሰው ልጅ ላይ የሚደርሰውን ግፍና ሰቆቃ ከማውገዝ ከመቃወም ያቆመበት ጊዜ የለም። አሁንም ወደ እግዚአብሔር ከመጮህ በላይ ትልቅ ነገር ባለመኖሩ የአቤልን የዘካርያስን ደም የተቆጣጠረ አምላክ ለንጹሐን እንዲደርስላቸው ጸሎታችን ነው። በዚህ የዘር ማጥፋት ሕይወታቸውን ላጡት ሁሉ እግዚአብሔር የሰማዕትነትን ዋጋ እንዲሰጣቸው ነፍሳቸውንም በቅዱሳት እቅፍ ያሳርፍልን እያልን ለወዳጅ ዘመድ በሩቅና በቅርብ የሐዘኑ ተካፋይ ለሆናችሁት ኢትዮጵያውያን ሁሉ መጽናናትን እየስጠለን። ከሞት የተረፉ ወገኖቻችን እረኛ እንደሌለው መንጋ በየዱሩና ገደሉ እየታደኑ ሲሆን የሃይማኖት ተቋማት የጉዳቱ ቦታ ድረስ በመገኘት ችግሩን በማየት ለሕያዋን እንዲደርሱላቸው የሞቱትንም በክብር እንዲያርፉ ግብረሰናይ ድርጅቶች አቅሙና ችሎታው ያለው አካላት በመረባረብ ማትረፍ እንዲችሉ እንዲደረግ ጥሪያችንን እናቀርባለን። ሁሉም ኢትዮጵያዊ በሰላም በጋራ ለመኖር ይህንን የደም መፍሰስ በቃ የሚልበት ጊዜው አሁን መሆኑንም ማስገንዘብ እንወዳለን። ሆኖም ግን አሁንም ይሁን ላለፈው የንጹሐን ዜጎች ጥቃት መንግስት ኃላፊነቱን ይወስዳል። እግዚአብሔር በምሕረት እስኪጎበኘን ግፈኞችንና ግፍን መቃወም ከሁሉም ዜጋ የሚጠበቅ ሲሆን ለተጎጂዎች በሚደረገው በጎነትና እርዳታም ሁሉም የድርሻውን እንዲወጣ እናሳስባለን። ከመንፈሳዊ ሰላምታ ጋር የሰሜን አሜሪካ ማህበረ ካህናት ጽሕፈት ቤት፣ ሰሜን አሜሪካ። የተወደዳችሁ የኖቲያት ሚዲያ ቤተሰቦች ለአሁኑ ያዘጋጀንላችሁ መረጃ እንደሰማችሁት ነበር። አብራችሁን ስለቆያችሁ እናመሰግናለን። ዛሬም እንደምንለው ሁላችንም በህብረት እንቁም። እግዚአብሔር አምላክ አገራችንና ቅድስት ቤተክርስቲያናችንን ይጠብቅልን። ይቆየን።